ጤና ተመልካቾቻችን ከኢትዮ ኦንላይን የሳቱን ዜና እኔ የሩስ ተስፋ ይዤ ያለው ዜናዎቹን ያጠናቀረው ጌታቸው ወርቁ ነው ከአደባባይ ፖለቲካ ርቀዋል የተባሉት አቶ ለማ መገርሳ ኡጋንዳ ተከስተው ንግግር አቀረቡ ከቅርብ ጊዜያት ወዲህ ከአደባባይ ፖለቲካ ርቀዋል በሚል በህዝብ ዘንድ መነጋገሪያ የሆኑት የመከላከያ ሚኒስትር አቶ ለማ መገርሳ ኡጋንዳ ካምፓላ አምርተው ከኢትዮጵያውያን ጋር በአንድ ሆቴል መወያየታቸው ለማወቅ ተችሏል ዛሬ አርብ ነሐሴ 10 ቀን 2011 ዓ.ም ጠዋት በኡጋንዳ ካምፓላ ከተማ በሚገኘው አቀፉ ጎልደን ቱሊፕ ሆቴል በተከናወነ መርሃ ግብር ላይ በድንገት የተከሰቱት አቶ ለማመገርሳ በወቅታዊ የኢትዮጵያ ሁኔታ ላይ ንግግር አቅርበዋል አቶ ለማመገርሳ ባቀረቡት ንግግር ላይ ወቅታዊ የሀገሪቱን ሁኔታ የዳሰሱ ሲሆን ስለ ሰላም አጽንኦት መስጠታቸውን በመርሃ ግብሩ ላይ የተካፈሉ ምንጮቻችን በስልክ ገልጸውልናል በእለቱ የተከናወነውን መርሀ ግብር የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው እንዳስጀመሩት የገለጹልን ምንጮች አቶ ለማመገርሳ በሀገሪቱ ወቅታዊ ጉዳይ ላይ ሰፊ ማብራሪያ ሰጥተዋል ለጥያቄዎችም ምላሽ ሰጥተዋል ብለዋል በኡጋንዳ ካምፓላ አለም አቀፉ ጎልደን ቱሊፕ ሆቴል በተከናወ የተከናወነ መርሃ ግብር ላይ ወደ መቶ የሚጠጉ በኡጋንዳ ና በአካባቢው የሚኖሩ ኢትዮጵያውያን ተሳትፈዋል ተብሏል የተከናወነውን ስብሰባ ዝርዝር መረጃ በነገ ውለት የምናቀርብ ይሆናል ዘገባው የጌታቸው ወርቁ ነው የፈተና ውጤታችን ትክክለኛ አይደለም ተዛብቷል ሲሉ ተማሪዎች ቅሬታ ቀረቡ ሀገር አቀፍ ፈተናዎች ኤጀንሲ የተማሪዎችን ቅሬታ እየተቀበለ ነው የፈተና ውጤታችን በአግባቡ ይስተካከላል ብለን እንጠብቃለን ሲሉም ተማሪዎች ተናግረዋል ይህንን ዜና ዝርዝር ዘገባውን ጌታቸው ወርቁ አዘጋጅቶታል ራሄላ ጋው እንደሚከተለው ታቀርበዋለች ከአዲስ አበባ ና ከአዲስ አበባ ዙሪያ የኦሮሚያ ክልል ከተሞች የመጡ የመሰናዶ ተማሪዎች ውጤታችን በትክክል አልታረመም ተዛብቷል ሲሉ ቅሬታ ለኤጀንሲው አቀረቡ ሀገር አቀፍ ፈተናዎች ኤጀንሲ በበኩሉ የተማሪዎቹን ቅሬታ በመቀበል ላይ መሆኑን ለማስተዋል ችለናል ከሰኔ 6 እስከ ሰኔ 12 ቀን የከፍተኛ ትምህርት ተቋማት የመግቢያ ፈተናን የወሰዱ የመሰናዶ ተማሪዎች በስህተት የተዛባ ውጤት ነው የተሰጠን በሚል በኤጀንሲው ቅጥር ግቢ በመገኘት ቅሬታቸውን በማሰማት ላይ ናቸው በዚህ የተነሳም ኤጀንሲው ከትላንት ሐሙስ ናሀሲ 9 ቀን 2011 ዓ ም ጀምሮ ለሁለት ቀናት ተማሪዎችን የቅሬታ ቅጽ ወይም ፎርም በማስሞላት እየተቀበላቸው እንደሚገኝ ዘጋቢያችን በስፍራው በመገኘት ተመልክተዋል በዕለቱ የአገር አቀፍ ፈተናዎች ኤጀንሲ ኃላፊ ለማነጋገር ያደረግነው ሙከራ ስራ ላይ ናቸው በሚል አልተሳካም ሆኖም የኤጀንሲ ምንጮቻችን ውጤታችንን በስህተት ተበላሽተል ያሉ ተማሪዎች በቅሬታቸው መሰረት ውጤታቸው በኤጀንሲ ባለሟሎች ይታይላቸዋል ሲሉ ለዘጋቢያችን ገልጸዋል ዛሬ አርብ ነሐሴ 10 ቀን 2011 ዓ.ም ተመረጣውት ዘጋቢያችን በኤጀንሲ ቅጥር ግቢ ተገኝቶ እንደተመለከተው ተማሪዎቹ የመሰናዶ ተፈታኝ መሆናቸውን የሚገልጸውን አድሚሽን ካርድ እያሳዩ በሁለት ሶሻል ሳይንስ እና ናችራል ሳይንስ ተማሪዎች ዘርፍ ቅጽ ወረቀት ወይም ፎርም እየተሰጣቸው ቅሬታቸውን በጽሑፍ አሳውቀዋል በፎርሙ ላይ ስም አድራሻ ትምህርት ቤት በእያንዳንዱ የትምህርት አይነት ያላቸውን የቅሬታ ምክንያት በመግለጽ ያሳወቁ ሲሆን ያገኙትንም ውጤት ገልጸዋል በመጨረሻም ሶስት ስልክ ቁጥሮች እንዲሞሉ ተደርገው ይደወልላቸዋል ተብሎ ሲወጡ ተመልክተናል ቅሬታቸውን ሞልቶ ሲወጡ ናቸው ተማሪዎች መካከል የአየር ጤና መሰናዶ ትምህርት ቤት ተማሪ የሆነችው ሀና በቀለ አቤቱታችንም በአብዛኛው ትምህርት አይነቶች ላይ የተከናወነው ርማት ትክክል አይደለም የሚል ነው ተዛብቷል ስራችንን ልፋታችንን የማይገልጽ ውጤት ነው የተሰጠን የሆነ ስህተት ተሰርቷል በተለይ ጠቅላላ እውቀት ወይም አፕቲትዩድ የትምህርት አይነት ላይ የውጤት መዛነቁ ስህተት ከፍተኛ ነው ያለችው ተማሪ ሀና ማሽኑ በትክክል እንዲያርም አልተደረገም ማሽኑ ሲያርም በተለይ ሶስት የትምህርት አይነቶች ላይ መዝለልና መዛባት ተፈጥሯል ጠቅላላ እውቀት ላይ ደግሞ ተማሪዎቹ እንዳይኮራረጁ የጥያቄዎችን ቅደም ተከተል የሚያዛንቀው የኮዳ አቅርቦት የእርማት ውጤት ላይ መዛነቅ ወይም የመቀላቀል ስህተት ተፈጥሯል በተለይ ኮድ 21 ና ኮድ 22 በግልጽ ተዛንቋል የሚል መረጃ እንደደረሰ ነው በተለይ የአየር ጤና ትምህርት ቤት ተማሪዎች ውጤት ተበላሽተዋል የትምህርት ቤቱ ጎበዝ ሰቃይ እንኳን ከ700 ውጤት ነጥብ ያመጣው እስከ የሚጠበቅ ልጅ ነው አሁንም እርሱን ቅሬታውን እያቀረበ ነው ብላለች ለሀገር አቀፍ ፈተናዎች ኤጀንሲ ቅሬታቸውን ለማቅረብ ከኦሮሚያ ክልል ከመጡ ተማሪዎች ውስጥ ለሚረጋሳ አንዱ ነው ቅሬታችንን ትላንትና ዛሬ ተሰባስበን ለማቅረብ መረጃው በሶሻል ሚዲያ ነው የተለቀቀው እኔ አራት አመት ሙሉ ስዘጋጅበት የነበረውን የከፍተኛ ትምህርት መግቢያ ውጤት በማሽን ስህተት ወይም በሰው አሻጥር ህይወቴ እንዲበላሽ መሆን የለበትም የልፋቴን ውጤት ማግኘት ነው ጥያቄ ሲል ለዘጋቢያችን ገልጿል ይህ ተቋም በቀጣይ ህይወቴ ላይ ውሳኔ የሚያሳልፍ ነው የሚለው ደግሞ ተማሪ ፍቃዱ በርታ ነው ከኤጀንሲው ፍትሐዊ ምዘናና ውጤት እንጠብቃለን በስተት በተሰጠን ውጤት ህይወቴ እንዲዛባ አልፈልግም ብሏል የአዲስ አበባ ከተማ ትምህርት ቤት ተማሪ የሆነችው ናታኒም ደግሞ ፈተናው ላይ በቂ ዝግጅት በማድረጌ ቀሎ ነበር የተፈተንኩት በእርግጥ ከበድ ያለኝም አለ ውጤቱ ሲመጣ ደግሞ ሌላ ነው የሆነው እኔ የሰራሁት እስከማይመስለኝ ድረስ ብላለች አሁን እኔ ያገኘውት ውጤት ለዲግሪ እንኳን የማያስገባ ነው እንዴት ሊሆን ይችላል ይህን የምልህ የእኔን ብቻ ውጤት ተንተርሺ አይደለም ብዙ አብረን የምናጠና ጎበዝ ጎበስ ተማሪዎች ሰቃይ የተባሉት ሁሉ ውጤታቸው የተበላሸው ብላለች ቀደም ባሉት አመታት በፖለቲካ ሁኔታ ከፈተና በፊት ጥያቄና መልስ እየተሰረቀበት ሲቸገር የነበረው ሀገር አቀፍ ፈተናዎች ኤጀንሲ ተማሪዎቹን ለቅሬታ የዳረገውን ውጤት በድረገጹ የለቀቀው ማክሰኞ ነሐሴ 7 ቀን 2011 ዓ.ም ከቀኑ 11 ሰዓት ላይ ነበር ኢትዮጵያና አሜሪካ የጸረ ሽብር ስራቸውን ጀመሩ የኢትዮጵያና የአሜሪካ የደህንነት ተቋማት ሽብርተኝነትን በጋራ ለመከላከል የሚያስችላቸውን ስራ ነሐሴ 9 ቀን 2011 ዓመተ ጀመሩ የኢትዮጵያ ብሔራዊና መረጃ ደህንነት አገልግሎትና የአሜሪካው ፌዴራል የምርመራ ቢሮ ኤፍቢአይ በአፍሪካ ቀንድ በሽብርተኝነት ለመዋጋት በጋራ ለመከላከል የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል ስምምነቱ በብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀኔራል ኮሚሽነር ደመላሽ ገብረ ሚካኤል ና በአሜሪካው የምርመራ ቢሮ ኤፍቢአይ ረዳት ዳይሬክተር የሽብርተኝነት ማጣሪያ ማዕከል ዳይሬክተር ቻርልስ ኬብል ተደርጓል አልሻባብ አልቃይዳ ና አይኤስ የኢትዮጵያን ደህንነት ስጋት ላይ ለመጣል በተደጋጋሚ ያደረጉትን ጥረት በማክሸፍ ከሀገሪቱ አልፎ በአፍሪቃ ቀንድ ሰላምና መረጋጋት እንዲሰፍን ኢትዮጵያ ትልቅ አስተዋጽኦ አበርክታለች ሲሉ የተናገሩት ኮሚሽነር ደንበላሽ ናቸው ሽብርተኝነትን ለመዋጋት ከሌሎች ሀገራት ጋር ለመስራት ዲሞክራት ኢትዮጵያ ዝግጁናት በተለይም ከአሜሪካ ጋር ሽብርተኝነትን በአለም አቀፍ እና በቀጠና ደረጃ ለመከላከል ስምምነት ላይ መድረሷን የጸረ ሽብር እንቅስቃሴ ውጤታማ ያደርገዋል ብለዋል በተጨማሪም ይህ ስምምነት የሁለቱን ሀገራት የሽብር ጥቃት ተጋላጭነት እድል እንደሚቀንሰውና ና በአፍሪቃ ቀንድ በአሸባሪዎች የሚደርሰውን የሽብር ስጋት በመተንተን በመተንበይ በህዝብ ላይ ጉዳት ሳይደርስ አስቀድመው የመከላከል እርምጃ እንዲወስዱ ይረዳቸዋል ያሉት ቻርልስ ኬብል ናቸው ይህ ስምምነት በተለይም የአፍሪካ መዲናና የዓለም አቀፍ ተቋማት መቀመጫ ለሆነችው አዲስ አበባና ለኢትዮጵያ አየር መንገድ ከሽብር ጥቃት ነፃ እንዲሆኑ ዋስትና እንደሚሰጥም ታምኖበታል የክልሎች የመሬት አጠቃቀም ከህገ መንግስቱ ጋር የሚጣረስ ነው ተባለ ክልሎች የገጠር መሬት ይዞታን ለማስተላለፍ ከህገ መንግስቱ ጋር በሚጋጭ መልኩ ተግባራዊ እያደረጉ እንደሆነ ተነገረ ይህንን ተከትሎም በኦሮሚያ አማራ ትግራይ ደቡብ ክልሎች የገጠር መሬት ይዞታ ህጎች ላይ ህገ መንግስት አጣሪ ጉባኤ የዳሰሳ ጥናት እንዳካሄደ ተናግሯል በተደረገው የዳሰሳ ጥናት ብዙ ክፍተት እንደታየ አጣሪ ኮሚቴው በዳሰሳ ጥናቱ ተመልክቻለሁ ሲልም አስታውቋል አሁን ባለው የመሬት ህግ መሬት አይሸጥም አይለወጥም የክልል አርሶ አደሮች ግን መሬትን በሽያጭ ና በስጦታ የሚሰጡ አሉ በኦሮሚያ አማራ ትግራይ ደቡብ ክልሎች መሬትን በስጦታ በውርስ የመጠቀም መብትን በማስተላለፍ በኩል ያወጣቸውን ህጎች በፌዴራል መንግስት የገጠር መሬት ይዞታ ማስተላለፍ ጋር ከፍተኛ እንዳለው ታውቋል አርሶ አደሩ በመሬት ላይ የመጠቀም መብትን ለመከራየት ኦሮሚያ ከ2 እስከ 20 ዓመት ሲፈቅድ ትግራይ ክልል ደግሞ ከ3 ዓመት እስከ 20 ዓመት ማስቀመጡን በምሳሌነትም ተጠቅሷል በውርስ ስጦታ የማስተላለፍ ሂደቱን በተመለከተም በአራት ክልሎች የተለያዩ መሆናቸውና ከህገ መንግስቱ ጋር የሚጣረሱ ናቸውም ተብሏል የህገ መንግስቱ አጣሪ ጉባኤ እንዳለው ከሆነም ህገ መንግስታዊ ትርጉም ያስፈልጋቸዋል ተብለው በአራት አመታት ውስጥ ማለትም ከ208 ዓ ም እስከ 211 ዓ ም ከተከፈቱት 2200 መዝገቦች ውስጥ 500 የሚሆኑት ከገጠር መሬት ጋር የተያዙ ሆነው መገኘቱን ገልጿል የጠቅላይ ፍርድ ቤት ዳኛ ዶክተር ተፈ ገብሩ የፌዴራሉ የገጠር ይዞታ አስተዳደር አዋጅ ጥቅል መሆኑ እንዲሁም ለክልሎች ብዙ እድል የሰጠ ከመሆኑ በተጨማሪ ክልሎችም ህገ መንግስቱን ከሰጣቸው ስልጣን ውጪ ሌሎችን ህጎች አውጥተው ተግባራዊ ማድረጋቸው ነው ብለዋል ፍርድ ቤቶችን የሚያጨናንቁት ጉዳይ የመሬት ጉዳይ እንደሆነና ይህም በፍርድ ቤት ብቻ የሚፈታ ሳይሆን ፖሊሲዎችና ህጎችን እንደገና ማየት ያስፈልጋል ሲሉ የተናገሩት ደግሞ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ ማዘ አሸናፊ ናቸው ለመፍትሄ መታገል አለብኝ ህይወት ያለ ነጻነት ምንም ነች ሲል የፍትህ ጋዜጣ አባል የሆነው ጋዜጠኛ ማስተዋል ብርሃኑ ተናግረዋል ይህን ጉዳይ በተመለከተም ባልደረባችን ራይል አናጋው ተከታዩን ዘገባ አጠናክራለች ጌጥዬ ያለው እንደሚከተለው ያቀርበዋል ጋዜጠኝነት እውነትን ከተደበቀችበት ቆፍሮ በማውጣት ለዓለም ህዝብ ማሳየት መረጃዎችን አፈንፍኖ ማግኘትና ለህዝብ ማቅረብ ብቻ ሳይሆን አንዳንዴም እውነትን በማውጣት ሂደት ውስጥ እውነቱን እንዳይወጣ በሚፈልጉ ጎራዎች ስቃይ እንግልት እስር ስደት አለፍ ሲልም ህይወትን ማጣት ሊያስከትል ይችላል በአለማችን እውነትን ለማውጣት ሲሉ መስዋዕትነትን የሚከፍሉ ጥቂት የማይባሉ ጋዜጠኞች አሉ በሀገራችንም ለሙያው መስዋዕትነትን ከከፈሉ ጋዜጠኞች መካከል አንዱ ስለሆነው የፍትህ ጋዜጣ አባል ከሆኑት ውስጥ የ አንድ አመቱ ወጣት ጋዜጠኛ ማስተዋል ብርሃኑ ፍትህ ጋዜጣ ላይ ሲሰራ ያሳለፈውን እንግልት በጥቂቱ እንዲህ ይናገራል በፈረንጆቹ አጣጠር ከ205 እስከ 2017 መካከል ባለው ጊዜ ኢትዮጵያ በመንግስት የሚመሩ የሚዲያ ተቋማት ብቻ የነበሯት ወቅት ነው በሀገሪቱ አሁንም ቢሆን በቂ የሚባል የግል መገናኛ ብዙሀን አሉ ብሎ መናገር አያስደፍርም ይላል ጋዜጠኛ ማስተዋል ጋዜጠኛ ማስተዋል እንደሚለው በወቅቱ የነበረው የኢትዮጵያ መንግስት እውነቱን የሚናገር ማንንም ሰው ማየት አይፈልግም ነበር። ምክንያቱም አገዛዙ የሙሰኞችና የአምባገነኖች ስለሆነ ነው ይላል መንግስትን ተቃርነው ለዜጎች ሰብአዊ መብት የሚሟገቱና እውነቱን የሚጽፉ ጋዜጠኞች እንዲሁም ተቃዋሚ የፖለቲካ ፓርቲዎች ይደበድባሉ ጥቃት ይደርስባቸዋል አለፍ ሲልም ወደ እስር ቤት ይላካሉ ከቅርብ ዓመታት ወዲህ እውነቱን ለህዝብ እንዳያሳዩ በመንግሥት የተገፉ ከ137 የሚበልጡ ጋዜጠኞች ከኢትዮጵያ ሸሽተው በተለያዩ ሀገራት ይገኛሉ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ መንግሥት ተማሪዎች ወደ ዩኒቨርሲቲዎች ሲገቡ በጥብቅ ክትትል ስር ያደርጋቸዋል ማንም ስለ መንግስት በግልጽ ሊናገር አይችልም ነበር ይላል ማስተዋል በፈረንጆቹ 2010 ማስተዋል ከግል ኮሌጅ በማርኬቲንግ ማኔጅመንት ዲግሪውን አገኘ ነገር ግን ማርኬቲንግ ሚቲንግ የነፍስ ጥሪው አልነበረም መንግስት ጋዜጠኞች የመንግስትን መረጃ እንዳያወጡ ድምፃቸውን እያፈነ በመጣበት ወቅት ጋዜጠኛ ተመስገን ደሳለኝ በሰብዊ መብቶች ጉዳይ ላይ እና በመንግስት ሙስና ላይ ያተኮረ ፍትህ የምትባል ገለልተኛ ጋዜጣን መሰረተም ማስተዋል የፍትህ ጋዜጣ ባልደረባ ሆኖ ተቀላቀለም በፍትህ ጋዜጣ ላይ የሚያሳትሙት መረጃ ከሚያመጣባቸው የኋልዮች ጉዳት ይልቅ ማስተዋልና የስራ ባልደረቦቹን የሚያሳስባቸው ድምፁ የታፈነው ህዝብ ነው የሚከተላቸውን ችግር እያወቁት ህይወታቸው ስራቸውን መስዋዕት አድርገው ስራቸውን ጀመሩ ለመብቴ መታገል አለብኝ ህይወት ያለ ነጻነት ምንም ነች አንድ ሰው ስሜቱን አስተያየቱንና ሀሳቦቹን መግለጽ አለበት ሲል ማስተዋል ይናገራል ጋዜጣዋ መታተም በጀመረችበት በፈረንጆቹ 2010 በኢትዮጵያ ሰባት ጋዜጠኞች በአሸባሪነት ወንጀልና አመፅን በማነሳሳት ተከሰው እስር ቤት ነበሩ ፍትህ ጋዜጣ ስምንት ጋዜጠኞች የሚጽፉባት ጋዜጣ ስትሆን እትሟም ስኬታማ ነበር። ከአንድ ዓመት በኋላ የአንባቢያችን ቁጥር በከፍተኛ ደረጃ ጨመረ ይህ የሆነበት ምክንያት ደግሞ በሀገሪቷ ምን እየተከናወነ እንዳለ ማወቅ ስለቻልን ነው በሀገሪቷ የሚከናወነውን ነገር ለማወቅ መረጃ ለማግኘት ለፍትህ ጋዜጠኞች ቀላል አልነበረም ህብረተሰቡ ያየውንም ለመናገር ፍራቻ ስለነበረበት ለጋዜጠኞቹ ሙሉ መረጃ አያቀብሉም ነበር የፍትህ ጋዜጠኞች መንግስት ለሚያደርገው ጋዜጣዊ መግለጫ አይጋበዙም እንዲሁም መረጃ ፈልገው የመንግስት አካላትን ሲጠይቁ ምላሽ እንደማይሰጣቸው ማስተዋል ይናገራል የጋዜጣዋ ስኬታማ መሆንና በህዝ ቡ ዘንድ ተወዳጅነት ማግኘት መንግስትን በእጅጉ እያሳሰበው ሲመጣ የጋዜጣውን እትም ለማስቆም ሁሉንም ነገር ማድረግ ጀመረ በወቅቱ የሀገሪቱ መንግስት በ132 ክሶች ስም በማጥፋትና አመፅን በማነሳሳት በሚል ክስ መስርተውብናል የመንግስት የጸጥታ ኃይሎች በተመሳሳይ ቢሮቸውን ከፍተው በመግባት መረጃዎቻቸውን ለማጥፋት በኮምፒውተሮቻቸው ላይ ውሃ ጨምረው ሁሉም ኮምፒውተሮች እንዳይሰሩ አድርገውባቸዋል የፍትህ ጋዜጠኞች በተደጋጋሚ በጸጥታ ኃይሎች የተለያዩ ጥቃቶች ሰዎች ደርሰውባቸዋል የጸጥታ ኃይሎቹ የፍትህ ጋዜጠኞችን በከፍተኛ ክትትል ወከባና እንግልት ላይ ጣሉ ይናገራሉ ከዚህ ሁሉ በኋላ የፍትህ ጋዜጣ አስቸጋሪው ጊዜ መጠው በፈረንጆቹ 2012 ነበር በወቅቱ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የጤና መቃወስ ገጥሟቸው የነበረበት ወቅት ሲሆን ማንም የመንግስት ባለስልጣን ይህን ጉዳይ ለህዝቡ ይፋ ሳያደርግ በቆየበት ወቅት ፍትህ ጋዜጣ ጠቅላይ ሚኒስትሩ ሕይወታቸው እንዳለፈ መረጃ አገኘች የመንግስት ባለስልጣናትና የጠቅላይ ሚኒስትሩን መሞት ሲሉት ለህዝቡ ይፋ ሳያደርጉ ፍትህ ጋዜጣ ጠቅላይ ሚኒስትሩ ህይወታቸው እንዳለፈ ይዛው ወጣች በዚህ ወቅት የመንግስት ባለስልጣናት መረጃው በመውጣቱ ስለተረበሹ ወደ ሰላሳ ሺህ የሚሆን የፍትህ ጋዜጣ ኮፒ አቃጥለው ማስተዋልንና ተመስገንን ስም በማጥፋት ክስ ወነጀሉ ተመስገን ደሳለኝን ደግሞ ወደ እስር ቤት ወረወሩት ተመስገን በእስር ቤት ከፍተኛ እንግልትና ስቃይ ስለደረሰበት የግራ ጆረው የመስማት አቅሙ ቀንሷል እንዲሁም ቋሚ የሆነ የጀርባ ህመም ደረሰበት ተመስገን ለሶስት ዓመታት በስር ቆየ ፍትህም በመንግስት እዛዝ እንድትዘጋ ተወሰነ ሲል ማስተዋል ያሳለፈውን አስቸጋሪ ጊዜ ተናግሯል በመጨረሻም የትያትር ቤቶችን ጥቆማ ንነግራቸዋለን ከሰኞስ ሲተጉ ሲሰሩ ከሰነበቱ ቅዳሜ ከሳትና ሁድ ሰንበትን በግሎ አሊያም ከወዳጆ ጋር ወይም ደግሞ ከቤተሰብ ጋር በአንድ ላይ ያርፉ ይዝናኑ ዘንድ ይመከራሉ እናም የቅዳሜ ከሳትና የሁር ሰንበትን የቲያትር መራግብሮችን ማሳወቅ የእኛ ድርሻ አድርገን እነሆ የቲያትር ቤቶች ፕሮግራሞችን ነግራቸዋለን የቅዳሜ የቲያትር ቤቶች መርሃ ግብር የኢትዮጵያ ብሔራዊ ቲያትር ቅዳሜ ከ11 ሰዓት 30 እስከ 2 ሰዓት ከ30 ባዶ እግር ቲያትርን ያስመለክታል ሀገር ፍቅር ቲያትር ቅዳሜ 11 ሰዓት ላይ የመንግስት ስራ ቲያትር ለተመልካች ያቀርባል እሁድ የቲያትር ቤቶች መርሃ ግብርን እነግራቸዋለን የኢትዮጵያ ብሔራዊ ቲያትር እሁድ ከ8 ሰዓት ጀምሮ እስከ 11 11:30 መንታ መንገድ ቲያትር ያቀርባል እሁድ ከ11:30 11 እስከ 2ዓ 2:30 እምዬ ብረቷ ለተመልካቾች የሚቀርብ ይሆናል ሀገር ፍቅር ቲያትር ደግሞ ቀዳሜ በ8 ሰዓት ላይ ከመጋረጃው ጀርባ ጀርባና 11 ሰዓት ላይ ደግሞ ገራገር ቲያትርን ለተመልካቾች ያቀርባል አዲስ አበባ ባህልና ቲያትር አዳራሽ ወይም ማዘጋጃ ቤት እሁድ ከ8 ሰዓት ጀምሮ ነብዩ ዤሮን ያቀርባል አሉላ አባነጋ ታሪካዊ ቲያትር ሲሆን እሱም እሁድ 11 ሰዓት ላይ ለተመልካቾች የሚቀርብ ይሆናል መልካም መዝናኛ ይሆንላችሁ ተመልካቾቻችን የኢትዮ ኦንላይን ዜናዎቻችን ይህንን ይመስል ነበር ስለ ተከታተላችሁ እናመሰግናለን ጤና ይስጥልኝ